ለጸጉርና ለቆዳ ቴምርን እንዴት መጠቀም ይቻላል ሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኝ አልሐምዱሊላህ እንኳን በሰላም በድጋሚ ተገናኘን እናንተ ጋር እንዴት ነው ሁሉ ሰላም ሰላም ነው ብዬ ተስፋ አድርጋለሁ አላህ ሰላም ያድርጋችሁ በእያላችሁበት ሁላችሁን የሚጠብቅልኝ የቴምር ፋይዳ ለጸጉራችንና ለቆዳችን ስፔሲፊክሊ በጣም የተለየ ጥቅም እና። እንዴት እንጠቀመው ጥቅሞች ውስጥ በጥናት የተደገፉ እንዴት ሆኖ የሚለውን ፋይዳውን መጥቻ ለሁ አንዳንድ ጊዜ ረመዳንን ጠብቀን የሆነ በአል ላይ ኦኬዥኖችን ጠብቀን እንጂ ፐርፐዝሊ ሁሌ ተለምዶ አድርገን ኮንሲስተንስ ይኖረን ምንበላው አይመስለኝም ና እስቲ ይህንን ቪዲዮ ከሰማችሁ በኋላ ለጸጉር ለቆዳ ብቻ ሳይሆን በርካታ የጤና በረከቶች አሉትና ለባካችሁ እንጠቀመውላችሁ ላካፍላችሁ መጥቻለሁ ከመጠኑ ሲያልፍ ደግሞ ጉዳትም ስላለው ስንት ቢሆን መካከለኛ ወይንም ደግሞ መጠነኛ ይባላል ስንት ሲሆን ይበዛል የሚለውንም አጥር አድርጌ ላካፍላችሁ መጥቻለሁ እስከ መጨረሻ ከኔጋ ቆዩ ይህ ወደ ቪዲዮ እንገባለን አጥር ለማድረግ ለጸጉራችን ና ለቆዳችን የሚጠቅመውን የጤና በረከቶች ጥናቶች ያስቀመጡ ስላ ካፍላችሁ አጠቃቀሙ ልንገራችሁ ከዛ በኋላ አስር ለጤናችን ሁሉም ሰው ቢያገኘው የሚፈልገውና ና ወሳኝ የሚባሉ የጤና ጥቅሞቹን ላካፍላችሁ ነው ወደ ጸጉራችን ስንገባ ለጸጉራችን የስንሻል ኤሌመንቶች ወይም በጣም ወሳኝና አስፈላጊ የሚባሉ ቫይታሚን ቢና አይረን ብልጽግ ያለ ሪች የሆነ ቴምር ነው ና አይረን ና ቫይታሚን ቢ በተለይ ሴቶችን አይረን ዲፊሽንሲ ወይም ደማነስ ያጋጥመናል በዛ ሰዓት ጸጉራችን ይረግፋል የተለያዩ ክሬሞች ሎሽኖች ቤት ውስጥ የሚሰሩ ማስክ ና ዘይቶችን ብንጠቀም ምንም ለውጣና ይም አስተውላችሁ እንደሆነ ምንም ቦታ ለመሸፈንና ከስሩ ከስር ዋናው ቤዙ ነው ና እውነተኛ ለውጥ ለማሳየት ከውስጥ ማስተካከል ይኖርብናል ቴምር ትልቁን ሚና ይጫወታል ማለት ነው በቫይታሚን ቢ ና በአይረን በመበልጸጉ ብቻ ለጸጉራችን ለውጥ በሀያ አንድ ቀናት ውስጥ ይላል አንድ ዶክተር ጥናት እንዳደረገው ሰርች ማድረግ ትችላላችሁ በሀያ አንድ ቀናት ለአንድ ወር ማለት ነው ከሰባት ፍሬ ያልበለጠ ከአምስት እስከ ሰባት ሰባቱ ማክሲመም ነው ከዛ የበለጠ ግን ዝም ብለን ስለምንወደው ስለሚጣፍጥ ደስ ስለሚል ምንበላ ከሆነ ሁሉም የራሱ መጠን አለው ሁሉም ነገር እንጀራም ውሃውም ፍራፍሬውም ወተቱም ማሩ ጠቃሚ የተባሉ ነገሮች ከልኩ ሲያልፉ ጥቅሙን ትተው ጉዳት ስለሚያስከትሉ ቴምርም ሰባት ፍሬ የሚባለው ማክሲመሙ ነው ማለት ነው ከአምስት እስከ ስድስትም በየቀኑ ጥዋትና ወይንም ጠዋት በባዶ ሁዳችን ወይንም ደግሞ ማታ ላይ ነው የተመከረውና ኢፌክቲቭ ሆኖ የሚሰራው ዛውም እግረ መንገዱ ለጸጉራችንና ለቆዳችን አዋጭ የሆነና ትልቅ ጥቅም ቢሰጠንም ለጤናችን ወይኔ ቀድሞ ባወኩት ኖሮ የሚያስብለን ትላልቅ ሁላችንም የሚጠቅመን ሁላችን ጋር የሚሆኑ ችግሮች ያሉትን ከበር የሚያደርግልን ትልቅ ሚና ይጫወታል ጤናችን አጠር አድርጌ መጨረሻ ላይ ነግራችኋለሁ ና ሰአቱ ለጸጉሯችንም ለሁሉ ነገር ብንወስድ ቴምርን ትልቅ ስራውን የሚሰራው በባዶ ሆዳችን ከእንቅልፋችን እንደተነሳን አንዳንድ ሰዎች ለብ ያለ ውሀ ትጠጣላችሁ ከሎሚ ጋር ወይንም ደግሞ ኤክሰርሳይዝ እንሰራለን ወይንም የሆነ ምንበላው ምንጠጣው ቀደም ብለን የምናደርገው ነገር ካለ ዲቶክሲፋይ የሚያደርግ ውስጣችንን የሚያለቀልቅ ውፍረትን ለመቀነስ ለተለያዩ ነገሮች የምትጠጡት ውሀ ነገር ካለ ምንም ችግር የለውም ግን ቁርስን ከበላም በኋላ ከሚሆን ይልቅ በባዶ ሁዳችን የጠጣ ነው ውሀ ምንም ችግር የለውም ግን በደንብ ሳንጠግብ ባዶ ሁዳችን ቢሆን ስራውን በደንብ ይሰራል ታም ከሆነ ደግሞ ልንተኛ ስንል ልንተኛ ስንቃረብ እራት ባንበላ ላይ ተመከረ ነው ና ፋንታ ለምሳሌ አስራ አንድ ሰአት ወይም መሸት ሲል እራት ከበላችሁ ልንተኛ ስንል ደግሞ ቴምራችንን በውሃን ቢሆን እንዲሁም በልተን ብንተኛ ከበላን በኋላ ደግሞ በጣም ጥርስን ይጎዳል በጣም ማለት ነው እና አንድን ብንበላ ሰባቱንን ብንበላ ለጥርሳችሁ ስትሉ መቦረሻችሁን አደራችሁን እንዳትረሱ ሁሉም ነገር እንደሚጠቅም ሁሉ የሁነት ጉዳት ስላለው እሱም ደግሞ ጥርስ በጣም ይጎዳል ጥርስ ይቦረቡራል ጥርስን ያበላሻል ና በበላን ቁጥር ቦርሸን ጥፍጥናውንና የቀረውን ጥርሳችን ውስጥ ያለውን ነገር በሙሉ በተቻለን አቅም እናስወጣለን ቆዳችን እንግዲህ ለጸጉሯችን ቫይታሚን ቢና አይረኑ ነው ትልቁን ሚና የሚጫወተው ብያችኋለውኝ የእሱ ውጥረት እንዳለብኝ በምን አውቃለሁ ላላችሁኝም ብለድ ቴስት ቀላሉ መፍትሄ ነው በተለይ የደማነስ እንዳለብን ብለድ ቴስት ካደረግን ሲምፕል ቴስት ነው ሂሞግሌቢን መጠናችንን ማወቅ እንችላለን ማለት ነው ከዚህም በፊት ተደርጌ የራሴን ኤክስፒሪንስ አካፍያችሁ ነበር ትዝ የሚላችሁ ከሆነ ለቆዳችን ደግሞ ቫይታሚን ሲ እና ቫይታሚን ዲ ትልቁን ሚና ከሚጫወቱ የቆዳን ብራይትነስ ወይንም ፈጋ ፈካ ለማድረግ ልስልስ ያለ ና ውጥር ያለ ለማድረግ ቫይታሚን ሲ ወይንም ደግሞ የቆዳችን ሜላኒንን ጠብቆ የሚያኖርልን ወሳኝ የሚባሉ የቆዳ ኢሴንሻል ቫይታሚንሶችን ይዞ ይገኛል እና ከውጪ ሰው ሰራሽ ታብሌቶችን ወይም ቫይታሚንሶችን ከምንውጥ ተፈጥሮ ያደለንን ሁሌ ብንጠቀም የላይ ገጽታችንን ይሄ የላይ ነው ጸጉርም ቆዳም የላይ ነው አደል እሱን በጣም ያሳምርልናል የውስጥ እሳ ቋሚ የሚባሉ ጤናችንን ምን ይጠቅማል መሰላችሁ? በተለይ እኛ ሴቶች ከአርባ ምናምን አርባ አምስት አርባ ስድስቶችን ስናልፍ ምናልፍ አላ ለዛ ያብቃንና እያረጅን ስንሄድ የአጥንት ችግር ያጋጥመናል አብዛኛውን ጊዜ ሴቶችን ይላል ጥናት እንግዲህ የአጥንት ችግር እንዳይከሰት ትልቁን ሚና ከሚጫወቱ ፍሩቶች አንደኛው ቴምር ነው ሁለተኛው ደግሞ ደማነስ ማነስ በፒሬድ ሊሆን ይችላል እንቅልፍ በማጣት በቂ የሆኑ ምግቦችን ባለመመገብ ከስትረስ ከተለያዩ ችግሮች በወሊድ ብቻ ደም ይፈሰናል እንዲሁም ደግሞ የደማነስ ሴቶችን በጣም ያጋጥማል ና አይረን ሪት ስለሆነ ለእኛ ለሴቶች ትልቁን ሚና ይጫወታል ሌላኛው ለሴቶች ደግሞ ስንወልድ ነብሰ ጡር ሴቶች ሊወልዱ ሲቃረቡ አንድ ሳምንት ሁለት ሳምንት ሲቀራቸው አብዝተው ሰባት ወይም አምስት ስድስት በየቀኑ በኮንሲስተንሲ ምንም ቀኗን ሳይስቱ በተደጋጋሚ የሚበሉ ሰዎች ምጥ አያስቸግራቸውም ወይንም ደግሞ በቀላሉ ህፃኑ እንዲወጣ ከሚረዱ ፍሩቶች አንደኛው ና ዋነኛው ቴምር ነው በርካታ ጥናቶች ዶክተሮችም መውለጃ ጊዜያችን ሲቃረብ ቴምርን አደውትረን አዘውትረን እንንበላ ይመክሩናል ና ይህንን አጋጣሚ ብንጠቀምበት ላችኋለውኝ በጠቅላላግን ለጤናችን የሚጠቅመውን ነገር ልንገራችሁና ጸጉራችሁ ለሚረግፍ ና ለጸጉር ችግር ላለባችሁ ሶስት እውነተኛ ሁላችንንም የሚጠቅም መፍትሄ ይነግራችኋለውኝ በአንደኛ ደረጃ እንግዲህ የቴምር ለጤናችን ከተለያዩ ካንሰር በሽታዎች ለመከላከል ሌላኛው ደግሞ ዲቶክሲፋይ ለማድረግ አንቲኦክሲደንት ነው አንቲኦክሲደንት ማለት ከሁሉ ነገር በላይ የሚያስፈልገን ነገር ነው ማለት ነው ሌላኛው ደግሞ ያው ቀደም ቢየዋለው ለማንኛውም ሰው ለአጥንት ጤንነታችን ለልብ ጤንነት የተለያዩ የልብ ችግሮች እንዳይፈጠሩ አስቀድሞ ይረዳራል አንድ አንዴ ብቻ የምንበላ ነገር ምንም ጥቅም የለውም። ዘውትር በሳምንት ሶስት ቀን ወይም አራት ቀን ነው ዘውትር የሚባለውና ሰባቱንም ቀን ስምንቱንም ቀን ባናገኝም በሳምንት ሶስት ወይንም አራት ቀን ሁሌ በተደጋጋሚ የምናደርገው ነገር ነው የዛሬ ሀያ አመታት የዛሬ ሰላሳ አመታት አላህ ብሎ የምንኖር ከሆነ ውጤቱን በቃዋሚነት የምናየው ዛሬ የምንመገበው ነገር ነው ጠጉራችን ግን በርካታ ጥናቶች የሚሉት በሀያ አንድ ቀናት ውስጥ ነው ለውጡን የምናየው ግን አንድ ወርን በለው ይኑረን ረመዳንን ጠብቀን እንዲህ አንዳንዴ ይለቅ ሁሌ ለመብላት በተለይ በተለይ ድርቀት የሚያስቸግራችው ሰዎች በፋይበር የበለጸገ ነው ቴምርን እንብላላችኋለውኝ በአጠቃላይ እንግዲህ የልብ ችግር ለመከላከል ብያችኋለው ለጥንታችን ጤንነት እንቅልፍ ሰላም የሆነ እንቅልፍ ለመተኛ ትልቁን ሚና ይጫወታል ኢነርጂ ይሰጠናል ትንሽ ይከበላል የተለያዩ ምግቦችን ምንም ሳንጓጓ ወይንም ረሀብ ስሜት ሳይሰማን ጠንካራ ሆነን የተቀላጠፈ ቀናችን እንድናሳልፍ ትልቁን ቦታ ይይዛል በተለይ ደግሞ ከተለያዩ ችግሮች አንጻር ቢዚ ከመሆን ወይም ጊዜው ላይመቻች ይችላል ሰው ቤት ልንሆን እንችላለን የማይመቻችልን ሰዎች ጥሩ ኒውትረንት ያላቸው ምግቦችን ማናገኝ ሰዎች ቴምርን በቀላሉ የምታገኙ ከሆነ የተለያዩ የጎደሉ ቫይታሚንሶችን ና አይረንን ይሞላልናል ና እንደዚህ በዘዴ እናሳልፍላችኋለውኝ አንዳንዴ አይ አረቤት ምግብ ቤት ይገኛል አይ እንደዚህ እንልና ችግራችንን ብቻ በማየት ሳይሆን የተለያዩ መፍትሄዎች ካሉ አሁን ሀገር ቤት ለመሄ ለሰው ለመላክ ብዙ ጥረቶች እናደርጋለን በሰው በሰው ለሰዎች ብር እንልካለን በሰው በሰው አጋጣሚን እየተጠቀመን ጨርቆችን ወርቆችን ምናምን እንደምንም ስለፈለግ ነው እናደርግ የለ ግን ከዛ ሁላ የሚቀድመው ጤንነታችን ስለሆነ እንደዛው ተቸግረን ደግሞ እንደዚህ አይነት ቀለል ያሉ ምናልባት ጎመን ሰላጣውን የስጋ አይነቱን አይረን አይነቱን ፕሮሰስ ያላቸው ገና ከትፎ ምናምን እነሱን ነገር ማድረግ ሰው ቤት ባይመቻችው ራሱ ይሄ ቀላል ነው የተዘጋጀ ነው ጥብ አድርጎ ከቡና ጋር ከሻይ ጋር መብላት የምንችለው ነገር ስለሆነ ብዙም ያንን ሰዓታችሁን ስለማይሻማ እንደምንም አስባችሁበት ለማግኘት ብትሞክሩ እላችኋለሁ ይሄ የራሴ ፐርሰናል እንትኔን ነው የምነግራችሁ ማለት ነው ሌላኛው እንግዲህ ጸጉራችሁ ሁሌ ለሚረግፍባችሁ ሰዎች አንደኛ ሻምፖን መምረጥ አደራችሁን እለችኋለሁ ትልቁን ቦታ ይሰጣል ሁለተኛ በጣም ዘይት የምናበዛ ከሆነ በጣም የጠቀም ነው ይመስለንና ይጎዳብናል በጣም ይረግፋል እሱን ነገር ልታስተውሉ ይገባል ሌላኛው ደግሞ በጣም ቡና የምንጠጣ ሰዎች የቆዳ ችግርና የጸጉር ችግሮች ያጋጥሙናል ቡና ለጉበት ለቆዳ በጣም በርካታ ነገሮች ጥቅም አለው እንደዛው ደግሞ በተለይ በተለይ ኔስካፍ የሚባለው ብዙ ነገር እየተወራበት ብዙ ጥናቶች እንትን ጣታቸውን እየቀሰሩበት ነው ግን ሀብታም የተለመደ ብዙ ሰዎች ጋር የደረሰ ስለሆነ ክፋቱ ቢወራም የሚሰሙ የሚያውቁ አማራጭን እየተጠቀሙ ለጤና ጠቃሚ የሆኑ ቡናዎችን ቢጠጡ ኔስካፌ በጣም ስለተለመደ ሰዎች ለማውገዝም ሲምፕል አይደለም ዋቆም ባነችል ሁሌ ኔስካፌ የምንጠጣ ሰዎች ለመቀነስ ብትሞክር ላቸዋለውኝ እኔ በበኩሌ ቆልቼ ነው የምጠጣው አልሐምዱሊላይ ግን አብዛኛው ሰዎች ኔስካፌን የምትጠጡ ሰዎች በጣም የልብ ችግርን ለሴቶች ደግሞ የተለያዩ ስፔሲፊክሊ ለካንሰር የጡት ካንሰርን የተለያዩ ነገሮችን ማንበብ ሰርች ማድረግ የእናንተ ፋንታ ነው የሰማውትን ግን ከመናገር በተለያዩ አጋጣሚዎች መናገርን አልተውም ና አደራችሁን የስካፌ በጣም አብዝታችሁ የምትጠጡ ጣፋጭ ነገርን የምንበላ ሰዎች ስለ ኩላሊታችሁ ስትሉ ስለ ቆዳችሁ ስለ ጸጉራችሁ ስትሉ እባካችሁ ሞደርን በሆነ መልኩ ምግባችንን እንመገብ ታፋጩንም ሁሉንም ነገር መመገብ ከፈለጋችሁ ሞደሬት በሆነ መልኩ አራዳ ሆነን ራሳችን እንጠብቅ አራዳ ማለት የሚጠቅመውንና የሚጎዳውን ሰዎችንም የሚጠቅምና የሚጎዳ ለይቶ የሚያውቅ ይመስለኛል በእኔ ትርጓሜ ዋ እህቴ እንግዲህ ቴምርን ቢ እያልኩሽ በዚሁ ነው አላህ በያላችሁበት ሁላችሁንም ይጠብቅልኝ ከክፉ ነገር ከሚያስደነግጥ ነገር ይጠብቃችሁ ጥሩ የሚሰሩ ሰዎች ሰዎችን የሚጠቅሙ ራሳቸውም የሚጠቀሙ በህይወታቸው ደስተኛ ከሚሆኑ ሰዎች ያድርገን እያልኩኝ በሌላ ቪዲዮ እስከምንገና አንቸር ሰንብቱልኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ ውሃ በደንብ ጠጡ ረፍት አድርጉ አትጨናነቁ ለምንም ነገር ቦታ አንስጥ ሁሉም አላፊ ስለሆነ ማለት ነው ምቾቱም ድሎቱም መኖሩም መዝናናቱም ከልጅ ጋም ከትዳር ጋም የተለያዩ ነገሮች ጋር ሰዎች መጨረሻ አለው እንዲህ አይቀርም